በኦሪት ግ ደግሞ የሰረቀ እጁ ይቆረጣል አይን አጠፋ አይኑ ይጠፋል የገደለ ደም ያፈሰሰ ደሞ የግብረ ሰዶማውያን ወይም የተሰመሳሳይ ፆታ ጋብቻን የሚፈቅደው አስተሳሰብ ኬት መጣ ይ እየሄዱበት ያለው መንገድ የሚያስታውቅ ነውና ስለዚህ መንገዶቻችሁን ቀይሩ የሚል ለነሱ የማንቅያ ደውል እንዳይሆን ነው ስጋ የሰዶም ሰዎች በዚህ ጉዳይ ላይ ወደዚህ ህይወት ውስጥ ሊመጡ የቻሉበት ዋነኛ ምክንያት ምግብ ነው ምግብ አብዝተው በመብላታቸው ግብረ ሶዶም እንቃውም እንቃውም እኛ ማብረል እንቃወም ብቻ አይደለም በምንድን ነው የምንቃው መጽሐፍ ቅዱስ አብዝቶ አምድሮ የሚጸየፈው ስራ በቀን ህጉን የሚያነብ ደግሞ በዲያብሎስ ከመሸገበትና ካጠመደበት ወጥመድ ማምለጥ የሚችልበትን መንፈሳዊ ሀይል ይይዛል ጳጳስ የሚወጣው ከቤተሰብ ነው ፓትሪያሪክ የሚወጣው ከቤተሰብ ነው ወታደር የሚወጣው ከቤተሰብ ነው የተለያየ ሙያ ዘርፍ ላይ የከበረ ማንነት ያለው የሚወጣው ከትንሹ ቤተሰብ እግዚአብሔር በንግስና የሾማቸው የቀባቸው ሀገሪቱን እንዲያስተዳድሩ የሾማቸው መሳፍንት መኳንንት ነገስታቱ ተጠያቂዎች ይሆናሉ በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያለን አማኞች ራሳችንን መግዛትና እግዚአብሔርን ደስ በሚያሰኝ መንገድ አለመሄዳችን ነው ይህን ነገር ያመጣ በየማህበራዊ ሚዲያ የምንሰማው የአባቶቻችንን ስጋዊ ሀሳብ ነው በዘር በቋንቋ በነገድ በጎጥ በወንዝ መከፋፈል ስልጣንን መፈለግ ለተጠሩበት ነገር ታማኝ አለመሆን በብዙ ነገሮች እንትን ይሉና እንዴ ከእኔ ካልተሻለ እንዴት ሰውና እግዚአብሔርን ሊያገናኝ የሚችልበትን መንፈሳዊ ሀይል ሊታጠቅ ይችላል እንዲያውም በጣም ማዝነውን አንድ ነገር ልንገርሽ የተባረኩ አርቲስቶቻችን ምናምን ቤተ ክርስቲያን ማሰሪያ ሲለምኑ ህዝቡ ይሰጣቸዋል አባቶቻችን ወጥተው ሲለምኑ ማንም ሰው አይሰማቸው ህዝቡ አባቶችን ወደ መስማት ሊመለስበትን የሚችለውን መንፈሳዊ ሀይል ማስታጠቅ ይጠበቅብናል ነገ ከባድ ነው የሚሆንብን ተመለስ ብንለው ረግጦን ነው ይሄ ዛሬ ያለ አይደለም የነበረ ነው በአባቶቻችንም ዘመን የነበረ ነው ግን አባቶቻችን እንዴት አድርገው ያንን ከባድ ዘመን አለፉት እግዚአብሔር የሃይማኖት አባቶች ቤት ድረስ ሊሰሩበት ይገባል እንደ ደሰደድ ሰዓት እየበላን ነው እያጠፋን ነው ነገ ብሌን ብለን የምናያትን መቅደስ ወደ ሰማያዊ ርስት የምታሸጋግረንን ቅድስቲቱን ሃይማኖት ልናጣበት እንችላለን ውስጣቸው የተንሰራፋውን ዲያብሎስን በመግደል መንፈስ ቅዱስን በልባቸው ውስጥ ያው ማድረግ የምንችልበትን ስራ ልንሰራ ይገባናል ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማሽ ተመልካቾቻችን እንደምንቆያችሁን ያው እንግዲህ እንደተለመደው በተለያዩ ወቅታዊ ጉዳዮች እንዲሁም ደግሞ ምላሽ ያስፈልጋቸዋል ብለን በምናስባቸው ሀሳቦች ዙሪያ ላይ መጽሐፍ ቅዱስን ተረሰን የተለያዩ እንግዶችን በመጋበዝ መልስ ይሰጥባቸዋል በዛሬ ሁለት እንግዲህ በስቱዲያችን እንግዳ ጋብዘናል እንግዳችን ጥሪያችን አክብረው ስለተገኙና ለጥያቄዎቻችን ይሆን ዘንድ መልስ አዘጋጅተው ስለተገኙልን በሚዲያችን ከልብ እናመሰግናለን እኔም በድጋሚ እንኳን እንደናመጡ እያልኩኝ ስሞትንና የደብሮትን የሚያገለግሉበትን የስራ ድርሻ ለተመልካቾቻችን ያስተዋውቁልን መልካም እሺ ከሁሉ አስቀድመን እችን እለት ባርኮና ቅዱሶ የሰጠን ልዑለ ባህር የሆነ አምላካችን ክብርምና ምስጋና ለስም አጠራሩ ይሆንልን በነገሮቻችን ላይ በውይይቶቻችን ላይ ሁሉ እርሱ መንፈሳዊ ሀሳቡን ለእኛ እያስተላለፈ ለአድማጮቹ የሚጠቅም ቅድስናን የሚያሰጥና እርኩሰትን ከሰዎች ላይ ሊያርቅ የሚችልበትን መንፈሳዊ ኃይል ለሁላችን ይስጠንላለው ስሜ እንግዲህ ዲያቆን ኢሳይያስ ሀይለ ኢየሱስ ይባላል የማገለግለው በማህደረ ስባት ቅድስት ልደታ ለማርያምና ና ደብረ መድኃኒት መድን አለም አብያተ ክርስቲያናት የወንጌል አገልጋይ ነኝ መልካም ያው እንግዲህ ቀጥታ ወደ ጉዳያችን ነው የምንገባው እንግዲህ ተመልካቾቻችን እንደሚታወቀው ሰሞኑን መነጋገሪያ የሆነው በቤተ ክርስቲያንም እንዲሁም ደግሞ በሀገርም ላይ ችግር ያስከትላል መጥፊያችንም ሊሆን ይችላል ተብሎ ስለታሰበውና እየሆነም ስላለው ነገር ስለ ግብረ ሶዶማውያን በኢትዮጵያ ውስጥ መከሰት እንዲሁም ደግሞ መስፋፋት ውይይት የምናደርግ ይሆናል በመጀመሪያ ሰዶማዊያን ስንል ምን ማለታችን ነው መጀመሪያ መልካም እንግዲህ ምንድን ነው ስም ግብርን ይከተላል ሰዶማውያን ማለት ሰዶም ሀገር ናት ሰዶማውያን ማለት ደግሞ የሰዶም ሰዎች ማለት ነው ግብረ ሰዶማውያን ስንል ደግሞ የሰዶምን ግብር የሚፈጽሙ አካላት ወይም ሰዎች ማለት ነው የሰዶም ግብር ምንድን ነው ብለን ብናስብ እግዚአብሔር ሰውን በመፍጠሩ የተጸጸተበት እጅጉን ያዘነበት የሰው ልጅ እንዲጠፋ የወሰነበት ነው በሰዶም ያሉ ሰዎች እንደምታቂው መሪያቸው መስፍናቸው አጋዣቸው ረዳታቸው ከእግዚአብሔር ጋር የሚያገናኛቸው ሎጥ ነው ሎጥን ባለመስማት ራሳቸውን በማይገባ ባህሪ ውስጥ ከተው ስለነበረ በዛ አካባቢ ባሉት ሰዎች ስም አሁን ያለው ነገር ሊሰጥ ችሏል ሴቶች የተሰጣቸውን ማንነት ትተው ከወንዶች ጋር መተኛት ከፍቶታቸውን ማስደሰት ከዝሙት መራቅ ልጆች ማፍራት እንደሚገባቸው እግዚአብሔር ነግሯቸው መጽሐፍ ቅዱስ መጽሐፍ አስተምሯቸው ነገር ግን ከዛ ውጭ በሆነ መንገድ በምክረ ዲያብሎስ በመውደቅ የሶዶማውያን በሶዶም ውስጥ የሚኖሩ ሰዎች ይህንን በማድረጋቸው ምክንያት ስያሜው ከዚህ ሊመጣ ችለዋል ማለት ነው ስለ ግብረ መጽሐፍ ቅዱስ ምን ይላል መልካም እንግዲህ መጽሐፍ ቅዱስ ስለ ግብረ ሶዶም ምን ይላል ከማለታችን አስቀድመን የግብረ ሶዶማውያን ወይም የተሰመሳሳይ ፆታ ጋብቻን የሚፈቅደው አስተሳሰብ ኬት መጣ የሚለው ነው መጀመሪያ ምንጩን ስናይ ከዲያብሎስ ነው የመጣው ኦሪዘ ፍጥረት ምዕራፍ 3 ቁጥር አንድ ላይ ዲያብሎስ በእባብ ገላ ተሰውሮ እርሱ በገነት የሚኖረውን ደጉን አባታችንን አዳም መልካሙ አናታችንን ሔዋን ሊያስትበት የፈለገበት መንገድ አለ እግዚአብሔር በሰማይና በምድር ያለውን ነገር በገነት ውስጥ ያለውን ለጉሮሮ የሚጣፍጠውን ልብን ደስ የሚያሰኘውን ሁሉ ብሉ ነገር ግን ከዚህ በለስ ግን አትብሉ ከዚህ ዛፍ ብበላችሁ ቀን ሞት ሞትን ትሞታላችሁ ብሎ ስለነገራቸው የተከለከለውን ነገር በማሳየት ዲያብሎስ ለአዳምና ለህዋን እንዲሁም በ5500 ዘመን ለኖሩ ሰዎች በሙሉ ውድቀት ሆኗል ውድቀቱ በክርስቶስ ትንሣኤ ትንሣኤን አግኝቶት ስለተሻረ እንጂ ስለዚህ ዲያብሎስ ምንድን ነው ትልቁ የዚህ ነገር ምንጭ ነው ብለን የምናስበው ቅዱስ መንፈስ እንዲህ ነው የሚለን ንግበር ሰባ ባሪያ ነው ባምሳሊ ሰውን ባሪያችንና በምሳሌያችን እንደ ምሳሌያችን ንፍጠር አለ ፈጠራቸው ወንድና ሴት አድርጎም ሰራቸው አለ ስለዚህ ሰውናትና አባቱን ይተዋል ከሚስቱም ጋር አንድ ይሆናል ከእንግዲህ በኋላ እግዚአብሔር አንድ አድርጓቸዋልና ማንም አይለያቸውም በማለት ቅዱስ የሆነውን ጋር ብቻ ንጹህ በሆነ መኝታ እግዚአብሔር መንፈስ ቅዱስ መስርቶልናል ስለዚህ የዚህ የቅዱስ መንፈስ ተቃዋሚ ርኩስ የሆነው ዲያብሎስ ደግሞ ያልተፈቀደልንን ነገር በማሳየት ሰዎች ወደዛ እንዲሄዱ አድርጓል ሰዎች ወደዛ እንዲሄዱ አድርጎ ያሳየው የመጀመሪያው ያው በሰዶም ነው ቅድም እንደተነጋገር ነው የሰዶም ሰዎችን ያልተፈቀደላቸውን ነገር በማድረግ ጥፋትን ወደ ራሳቸው እንዲስቡ አሳይቷቸዋል ከዚያ በኋላ በተለያዩ ዘመናት ደግሞ እነዚህ ነገሮች ተከስተው ሲታዩ እናያለን እነዚህ ነገሮች ግን አጸያፊ መሆናቸውና በእግዚአብሔር ፊት ቅድስና የሌለበት ማንነት እንደሚሰጡ ከእግዚአብሔር ፊት እንደሚያርቁ አልፎ ተርፎም በዘላለማዊ ህይወት ላይ የጨለማና የሞት ቅጣት ሊያመጡ እንደሚችሉ ሲነግራቸው ለእስራኤላውያን እንዲህ ሲል ነው ኦሪዘ ሌዋውያን ምዕራፍ 18 ቁጥር 22 ላይ ለሙሴ ልጅ ለተባለው ለህግ ለሙሴ እንዲ ሲል ነግሮታል ከግብፅ ስትወጡ እርኩሱን ነገር ስትተዉ ወደ ከነአን ስትገቡ እግዚአብሔር ወደሚመለክበት ስፍራ ስትደርሱ እግዚአብሔርን ደስ ከሚያሰኙት ሰው ነገሮች መካከል እየነገራቸው ከሄደ በኋላ ጋብቻን መስርታችሁ በጋብቻ ኖሩ ወንድ ከሴት ጋር እንደሚተኛ እንዲሁ ደግሞ ከወንድ ጋር እንዳይተኛ ብሎ በማስጠንቀቅ ከተናገረ በኋላ ኦሪ ዘሌዋውያን ምዕራፍ 20 ቁጥር 12 ላይ ደግሞ ከሴት ጋራ እንደሚተኛ እንዲሁ ደግሞ ከወንድ ጋር ቢተኛ ሁለቱም ፈጽመው ይገደሉ መነሻው ነው ሁለቱም ፈጽመው ይገደሉ ደማቸውም በራሳቸው ላይ ይምጣ ማንም ስለ ደማቸው ምስክር አይሁን በማለት ጠንከር ያለ እርምጃ ሙሴ በህዝቡ መካከል ሲናገር እናያለን ለምንድን ነው እግዚአብሔር ለሙሴ ይህንን ነገር የነገረው ብለን ብናይ ምድረርስት ከነአን ለእግዚአብሔር የምትመች መሬት ሆና ስለተሰጠች ለእግዚአብሔር የማይመች ነገር የሚያደርግ ሁሉ በራሱ ላይ የሞት ጥፋትና ቅጣትን እንዳመጣ ታውቆ በዚህ አይነት አካሄድ የሚሄዱ ሰዎችም በሚገኙበት ስፍራ ሁሉ እንዲገደሉ መጽሐፍ ቅዱስ ይነግረናል ስለዚህ እግዚአብሔር የተጸየፈው እግዚአብሔርን ደስ የማያሰኝም ነው ወደ ሀዲስ ኪዳን ስንመጣ ደግሞ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልክቱ ላይ እንደዚህ ይላል እግዚአብሔርን እንደ አምላክነቱ መጠን አላከበሩትምና ለማይረ ሊና አሳልፎ ሰጣቸው ልብ አድርጌ ይሄ ምንጩ ዲያብሎስ ነው ብለን አልቀድም ስለዚህ ዲያብሎስ ደግሞ ከእግዚአብሔራዊ ማንነት ከመንፈስ ቅዱስ ማደሪያነት ልባችንን ሲሰውረው ለማይረ ሊና ተላልፈን እንሰጣለን ለማይረባህል ሊና ተላልፈን ስንሰጥ ደግሞ የመጀመሪያው መርሃችን ምንድን ነው የሚሆነው ወንዱ ከሴት ጋር መተኛትን ትቶ ከወንድ ጋር መተኛትን ይፈልጋል ሴቷ ከወንድ ጋራ ፍቶቷን ማስደሰትን በንጹህ በሆነ መኝታ መተኛትን ትተውና ከሴት ጋር ትተኛለች በዚህም ምክንያት የሰዶም ኃጢአትን በማድረጋቸው ሞትና እርኩሰት ቅጣትና የዘላለም ህይወትን ማጣት በህይወታቸው ላይ ይመጣባቸዋል መጽሐፍ ቅዱስ አብዝቶ አምድሮ የሚጸየፈው ስራ ነው ማለት ነው ግብረ ሶዶማዊነት ያው የሶዶማዊያን ግብር እንደሆነ እና መልካም ስራ እንዳልሆነ በመጽሐፍ ቅዱስ ምን ያህል እንደሚያወግዘው ሁሌም ከእግዚአብሔር ጋር መጻረር ወይም ደግሞ የእግዚአብሔር ተቃራኒ መሆን መንስኤው ምንድን ነው ማለት እንችላለን መንስኤው ራስን ለእግዚአብሔር ባለማግዝ ገዛት ነው ጀመሪያው ሁለተኛው ህግን አለማክበር ነው ህግህ ለእግሬ መብራት ለመንገድ ብርሃን ነው ስለሚል ህጌንም የሚጠብቅ እርሱ አይሰናክልም ይላል ህጉን የሚጠብቅ ሰው እርሱ አይሰናከልም ምንድ ነው ብፁ ብእስ ይዘ የሆረ በምክረረሲያ በክፉዎች መንገድ የማሄድ ብፁ ነው እሱ በፌዘኞች ወንበር የማይቀመጥ ወዛ ያነብብ ህጎ አልተወለሊተ በሌሊት ህጉና በቀን ህጉን የሚያነብ በሌሊት ህጉን የሚያነብ በተሰጠው ቅድስና ህይወት መኖር የሚችልበትን መንፈሳዊ ሀይል ይይዛል በቀን ህጉን የሚያነብ ደግሞ በዲያብሎስ ከመሸገበትና ካጠመደበት ወጥመድ ማምለጥ የሚችልበትን መንፈሳዊ ኃይል ይይዛል አካሄዳችን ከእግዚአብሔር ጋር ባለማድረጋችን ምክንያት የኃጢአት ምርከኞች እንሆናለን ስለዚህ ህግን አንደኛ ቅድም እንደተናገር ነው እግዚአብሔርን እንደ አምላክነቱ መጠን አለማክበር ማለት የመጀመሪያው ህግን አለመጠበቅ ማለት ነው ሁለተኛው በጸሎት ህይወት ራስን ጽሙድ አለማድረግ በጸሎት ከእግዚአብሔር ጋር የምንገናኝባቸውን ሰዓት አለመኖር እነዚህ ነገሮች ምን ያመጡብናል ልብና አንትሙሰ ሙሰ ታቦቶ ሙሉ ቅዱስ የመንፈስ ቅዱስ ማደሪያዎች አደላችሁም ወይ እንደተባለን የመንፈስ ቅዱስ ማደሪያነታችንን እንድናጣ ያደርጉናል የመንፈስ ቅዱስ ማደሪያነታችንን ስናጣ ደግሞ ከሱ የከፉ ሰባት አጋን በልባችን ውስጥ ያስቀምጥና ወደዚህ ወደ ተግባር እንድንመራ ያደርገናል ይሄ ነው የመጀመሪያው ነገራችን ሁለተኛው ነገራችን መብላት በራሱ የዚህ መንስኤ ነው የሶዶም ሰዎች በዚህ ጉዳይ ላይ ወደዚህ ህይወት ውስጥ ሊመጡ የቻሉበት ዋነኛ ምክንያት ምግብ ነው ምግብ አብዝተው በመብላታቸው ራሳቸውን በጾም ባለመጥመዳቸው ለቅድስና ህይወት ባለማዘጋጀታቸው የተቤዣቸውን እግዚአብሔርን በሰጣቸው ህግና ስርዓት ያለ መጓዛቸው ትልቁ ምክንያት መብላታቸው መጥገባቸው ነው ሲበሉ ሲጠግቡ ብዙ ነገር ፍቶት ስጋዊ ፍቶት ግብር እንሰሳዊ እንጂ ግብር መላካዊ ከነሱ ይርቅባቸዋል መንፈሳዊ ነገር ከማድረግ ይቆጠባሉ በመብላትና በመጠጣት የሚፈልጉትን ነገር ማድረግ ይሻሉ በዚህ ምክንያት ዲያብሎስ ይጸናወታቸዋል ዲያብሎስ አብሯቸው ሲሆን ደግሞ የመንፈስ ቅዱስ ተጻራሪ ነውና እሱ በሚጻረረው መንፈስ ውስጥ ገብቶ ደግም እሱ በአንድ ሰው ውስጥ ሁለት መንፈስ ሊቀመጥ ስለማይችል ቅዱሱን መንፈስ በመብላትና በመጠጣት አብዝቶ ለፍቶት በመጨነቅ ከው ሰውነታችን ስናባረው የእርኩስ መንፈስ ማደሪያዎች እንሆናለን ሶስተኛው ደግሞ የአይኖቻችን ውጤት ነው ምንድን ነው የሚለው ዳዊት አይነ ሁሉ ነፍስ ሲሴፎክ ያከ ሁሉ ሀይን አንተን ተስፋ ያደርጋል አይኖቻችን እግዚአብሔርን ተስፋ ማድረግ ሲችሉ በአጣነው ላይ ማግኘት በጉርለታችን ላይ ሙላት በህመማችን ላይ በደዌያችን ላይ ጤነኝነትን እንደሚሰጠን በማመን ራሳችንን ለሱ እናስገዛለን ነገ ደሴትን ያቸው በላይ በተራራ ላይ እንደ ቅዱሳን መላእክት እግዚአብሔርን የሚያከብሩ የሚያመልኩ ነበሩ ወርደው ግን የቃኤልን ልጆች ማየት በጀመሩበት ጊዜ ራሳቸውን አረከሱ ከቅዱስና ወረዱ ከማንነት ታቸው ተዋርደው ታች ሆኑ አሁንም የምናያቸው ነገሮች በሙሉ እነዚህን ነገሮች ሊያመጡብን ይችላሉ ስለዚህ አንድ ሰው ወደ እነዚህ ነገሮች እንዳሄድና ከእግዚአብሔር መንገድ ራሱን እንዳያርቅ የመጀመሪያው መንገድ አይኑን ከነዚህ ክፉ ነገሮች መከልከል ነው ማለት ነው እነዚህ ሶስቱ ነገሮች የዚህ ነገር ምንጮች ግብአቶችና መጀመሪያዎች ናቸው እንግዲህ ያው ስለ ግብረ ሰዶማዊነት ስናነሳ አሁን የዚህ ቁጭ ብለን የመወያየታችን ለዚህ መራ ግብር ማዘጋጀታችን ዋነኛው መንሴ አሁን ኢትዮጵያ ላይ ተሰምቷል ወይም ደግሞ ታይቷል ከሚባል ነባራዊ ሁኔታ አንጻር ነው የብዙ ሃይማኖቶች ሀገር ምድር የሆነች የብዙ ባህል እምነት ያላት ሀገር ኢትዮጵያ ውስጥ እንደዚህ አይነት ነገሩ ተከስቷል ማለት ወይም ይከሰታል ብለን ማሰብ እንችላለን ወይ ወይም ደግሞ አሁን ላይ ከሚታየው ነገር ነባራዊ ሁኔታ አንጻር እውነታው የማን ችግሩ ብለን ማንሳት እንችላለን መልካም እንግዲህ ምንድን ነው እውነት ነው እቺ ሀገር ኢትዮጵያ የብዙ ሃይማኖቶች ሀገር ናት አብዛኛው 95 በመቶ የሚሆነው ህዝብ በሃይማኖት ጥላ የሚኖር ነው ሃይማኖቱ ደግሞ ከነዚህ ነገሮች ራሱን እንዲከለክል እንዲያቅብና ፈጣሪውን ደስ በሚያሰኝ ማንነት ውስጥ እንዲጓዝ የሚደነግግ ነው እንደኔ ለዚች ሀገር ትልቁ ግብረ ሰዶማውያን እንዲስፋፋ መንገድ ከፍተናል ብለን እንድናስብ የሚያደርገን ነው ራሳችንን ባለመመልከታችን ነው የመጀመሪያው ነገር ራሳችንን መመልከታችን ምንድን ነው ሲባል ለኢትዮጵያ ሰዎች እዚህ መዝሙር 73 ላይ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ነው የዘንዶውን ራስ ደግሞ አንተ በባህር ውስጥ ቀጠቀጥክ የዘንዶ ራስ የሚቀጠቀጥበት የኢትዮጵያውያን ምግብ እግዚአብሔርን ማመስገን ነው እግዚአብሔርን ከማመስገን በራቅን ጊዜ እግዚአብሔርን ከማመስገን በተለየን ጊዜ እግዚአብሔርን ለማመስገን የተሰጡን ተቋማት በራሳቸው መንገድ ውስጥ በራሳቸው የውድቀት መንገድ ውስጥ መጓዝ በጀመሩ ጊዜ ግን እነዚህ ጥፋቶች መከሰት ይጀምራሉ ቅድም እንደ እንደነገርኩሽ ነው እዚህ ነገደ ሴት በተራራ ላይ ሆነው በተቀደሰው ቅዱስ ተራራ ላይ ራሳቸውን እንደ መላእክት አድርገው አስመስለው እግዚአብሔርን ያመልካሉ ውዳሴ ምግባቸው ምስጋና መጠጣቸው ነበረ ለሚጠፋ ነገር የሚሰሩ ሳይሆን የማይጠፋውን ዘላለም ቤት በማሰብ ራሳቸውን ለመንፈስ ቅዱስ ያስገዙ አካላት ነበሩ ከውስጣቸው ግን አለቃቸው ወርዶ በማየቱ ምክንያት ኃጢአትን በመመኘታቸው የሚያስደስቱ ነገሮችን ለስጋ ፍቶት የሚመቹ ነገሮችን መንፈስን የሚበድሉ ነገሮችን አይተው በመደሰታቸው ምክንያት ሲወድቁ ያለን። ስለዚህ እኛም የወደቅንባቸው ወይም ወደዛ መንገድ የሄድንባቸው ነገሮች ዋነኛው ይሄ ፌለሪቲ ነው በጣም ማዝነውና የእነዚህ ነገሮች ሁሉ ምንጭ ነው ብዬ ማምነው በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያለን አማኞች ራሳችንን መግዛትና እግዚአብሔርን ደስ በሚያሰኝ መንገድ አለመሄዳችን ነው ይሄን ነገር ያመጣብን ብዬ ነው ማስበው አሁን ኢትዮጵያ ውስጥ ግብረሰዶም አለ ወይ አለ እንዴት አድርገን ነው ግብረሰዶምን ልንቃወም የምንችለው እንዴት አድርገን ነው ትውልዱን ወደ ቀደመ ክብሩ መመለስ የምንችለው የሚለው ላይ አብዝተን ብንሰራበት ነው የተሻለ ነው ብዬ ማስበው አሁን የሚነሱ ተቃውሞዎች አሉ ድንገት በቃ ግብረ ሰዶማያን እንቃወማለን የተባለ በየ ሚዲያው ጥሩ ነው መነቃቃቱ ጥሩ ነው መኖሩን ማሳወቁ ጥሩ ነው ቤተሰቦች ልጆቻቸውን በጥንቃቄ እንዲመሩ ተማሪዎች በጥንቃቄ ራሳቸውን እንዲያስተዳድሩ የሚያደርግ መንገድ ነው ነገር ግን ከዚህ በላይ ምንጩን ካነሳን የደረሰበትን ደረጃ ካየን ልንነጋገር የሚገባን መፍትሄው ላይ ነው ምንድን ነው መፍትሄዎቹ ላይ መትጋት ያለብን ብለን ስንጠይቅ ኢትዮጵያ ውስጥ ብዙ ጊዜ አይተሽ ከሆነ ብዙ መነቃቃቶች ለሳምንት ነው የሚቆዩት ለ15 ቀን ለወር ነው የሚቆዩት ይሄ ንቅናቄ ግን እንደ ሌሎቹ ንቅናቄዎች ዝም ተብሎ የሚያልፍ አይደለም ለነሱ ወይም በግብረ ሰዶም ለተጠቁ ሰዎች ማነቃቂያ ጭምር ነው ይህንን ለሚያስፋፉ ሰዎች እያነቃ ናቸው ነው እየሄዱበት ያለው መንገድ የሚያስታውቅ ነው እና ስለዚህ መንገዶቻችሁን ቀይሩ የሚል ለነሱ የማንቅያ ደውል እንዳይሆን ነው ስጋቱ በምን መልኩ ነው ልንከላከለው የምንችለው ስንል ቤተ ክርስቲያን በሐዋርዊ ተልእኮ መምሪያ በኩል ትልቅ ፕሮጀክት መዘርጋት ይጠበቅባታል የአጭር ጊዜ ነሰሰሪ የሆነ በጣም አጭር ጊዜ የሚሰራ ለረጅ የረጅም ጊዜ እቅድ አስፈላጊ የሆነው ደግሞ በሌላ ጊዜ ሊተገበር የሚችሉ እቅዶችን ማቀድ ይገባናል ምክንያቱም በዚህ አካሄድ መንግስተ ሰማያት የሚያገኝ ህዝብ ነው እየተራቆተ ወደ ሲኦልና ወደማይጠፋ እሳት እየተጓዘ ያለው ስለዚህ ቤተ ክርስቲያን በፕሮጀክት ደረጃ ልትሰራበት ይገባል በፕሮጀክት ደረጃ ምን አይነት ስራ እንስራ ወደሚለው ደግሞ ስንመጣ የመጀመሪያው ነገር እነዚህን ሳያስቡት ተጠቂ የሆኑ ወጣቶች ህጻናት አዛውንት አሉ እነዚህን ሰዎች እንዴት አድርገን ነው ትሪት አድርገን ወደ ቀደመ የቅድስና ክብራቸው ወደ ሰዋዊ ማንነታቸው ልንመልሳቸው የምንችለው እየተጸጸቱ ቤታቸው ውስጥ ዘግተው እያለቀሱ ያሉ ሰዎች አሉ ተለክፈዋል በዚህ ነገር አውጥተው ለቤተሰቦቻቸው ለተዳራጋሮቻቸው ለአባት ለእናቶቻቸው እንዳይነግሩ ጸያፍ ነው ማህበረሰባችን ደግሞ ይጸየፋቸዋል ስለዚህ ወደ ሌላ ጭራሽ ወደ ምንድን ነው የምንወስዳቸው ወደ ሌላ ሰው እንዲያስተላልፉና በማህበረሰቡ መካከል በጥላቻ የሚኖሩ የሚናደፉ እባቦች እንዲሆኑ እንዳናደርጋቸው እነዚህን ሰዎች በምን አይነት ሁኔታ ነው ልንፈውሳቸው ምንችለው አንድ ሴንተር ውስጥ አቅፈን በማዕከል የታቀፈ ስራ ልንሰራላቸው ይገባል በጸበሉ በእምነቱ በቅዳሴው በቤተ ክርስቲያን ውስጥ በሚደረግ በስርዓት አምልኮ ደግሞ በጸበል በፈውስ ስርዓቶቻችን በብዙ አባቶቻችን ጸጋ የተሰጣቸው አባቶቻችን አሉ በነሱ በኩል እንዴት አድርገ ን ከዚህ ካሉበት ችግር እናወጣቸው አንደኛው ሁለተኛው ደግሞ አሁን ላይ ያለውን እንቅስቃሴ ደግሞ እንዴት አርገን እንግታ በምን መልኩ ነው ልንገታው የምንችለው መቅታችሁ ራእይ ነው አደለ በጎቼን ጠብቅ ጠቦቶቼን አሰማራ ነው አደራ አለብን የመስቀል አደራ አለብን የወንጌል አደራ ተጭኖብናል ወንጌልን ስራ የምስራችሁን ቃል በሀዘን ጭው ሊያድርግ የሚችል ነገር ሲመጣ ደግሞ በጎቻችንን ልንጠብቅበት የምንችለውን መንፈሳዊ ማስ የምንችሉበትን መንፈሳዊ ይል ማስታጠቅ አለብን ግብረሰዶም እንቃውም እንቃውም እኛም ማብረ እንቃውም እንቃውም ብቻ አይደለም በምንድን ነው የምንቃወመው እንዴት ነው ግብረ ሰዶም የመጣው ወደ ሀገራችን ግብረ ሰዶም ሲመጣ ታቁታላችሁ በሚስዮናውያን ነው ከዛ ከሚስዮናውያን በኋላ ደግሞ በብዙ ነገሮች ራሳችን በፍላጎት ያመጣ ናቸው አሉ በጥቂቱ ወጣቶቹ ለምሳሌ የሚማረኩበት መንገድ አለ ሳናቀው ዲያብሎስን ሽንገላ መቃወም የሚችልበትን መንፈሳዊ ኃይል ትውልድ ውስጥ ስላልሰጠ ነው ትውልዱ አሁን አብዛኛው የኳስ ደጋፊ ሆኗል ከአገልጋዩ ጀምሮ ከአገልጋዩ ጀምሮ እስከ ታች ያለው ሰው በኳስ አብዶ በቃ ጥሩ ነው ኳሱ በራሱ ስናየው ኃጢአት የለውም ግን ኢዩት አርማውን ኦል ማንስ አሪኳል ይላል ሁሉም ሰዎች እኩል ናቸው ከዛ በኋላ ምን ያመጣሉ ከታሳስ ጀምሮ እስከ ጥር ድረስ አዲስ ዓመታቸውን ከማክበራቸው በፊት አርማቸውን እዚህ የእነዚህን የግብረ ሰዶማውያንን አርማ ላያቸው ላይ ያደርጋሉ ከዛ በኋላ ምንድን ነው የምናደርገው እኛ ህፃናቶቻችን እነሱን እያደነቁ ነው የሚያድጉት ወጣቶቻችን እነሱን እያዩ ፎቶቸውን ቤታቸው ውስጥ እየለጠፉ ቲሸርት እያሰሩ ነው የሚሄዱት ያ ሰው ደግሞ የዛ ነገር ተጠቂ የዛ ነገር ደጋፊ ባይሆንም የዛ ነገር ግን አስፋፊ ሆኖ ተቀምጧል ሳናስበው ወደ ውስጥ እናስገባዋለን ከዛ እናወራለን እያወራን ስንሄድ ምንድን ነው የሚሆነው እየለመድ ነው ተራ ነገር እንደሆነ እንሄዳለን በምን አይነት ነገር በጣም በሚያሳፍር ነገር አሁን ነጮቹ ያቸው አዩ የገይ ተገይ በቅ እንደ ቀላል ነገር ተወሰደ እንደ ህጋዊ ነገር ከዛ ነገ ወዴት ይመጣል መብቴ ነው ሰብአዊ መብቴ ሊከበርልኝ ይገባል በሀገሬ ላይ ሰርቼ ልኖር ይገባኛል የሚል እንቅስቃሴ እንዲጀምሩ ያደርጋቸዋል የሌሎች ሰዎችን ድጋፍ እንዲያገኙ ያደርጋቸዋል የዲያብሎ ሽንገላ ደግሞ አማኞች ውስጥ በመግባት ከእምነት ጎዳና ሊያስወጣበት የሚችልበትን መንገድ ይዘረጋል ስለዚህ ይሄን ነገር እንዴት ነው ማክሸፍ ያለብን ትምህርት ቤቶች ላይ የሚሰሩ ስራዎችን የትምህርት ፖሊሲያችን ጨምሮ ለዛ ነገር እየተጋለጠ ነው እውነት እኮ ካየ ነው ህገ መንግስታችንም በአንቀጽ 629 ይመስለኛል የግብረ ሶዶማውያንን በግልጽ ይቃወማል ይቃወማል ግን የምታያቸው እንቅስቃሴዎች ግን ከዛ ጋር የተደመሩ የምናያቸው ምልክቶች የሚያሳዩን ነገሮች ደግሞ ለዛ በጣም ነን እንዴት አድርገን ነው ይህንን ወጣት እንዲገታ የምናደርገው እንዴት አድርገን ነው ህፃናቱ እንዲያን ነገር እንዳያረጉ የምናደርገው አሁን በዲስቲቪ የሚተላለፉ ፕሮግራሞችን ያቸው አብዛኞቹ የህፃናት ፊልሞች ላይ ያንን አርማ ያደርጋሉ። የህፃናት ቲሸርቶች ላይ ያ አርማ አለ በራሱ የሆነ አንጸባራቂ ነገር ስላለው ለዛ አርማ እየተሰጡ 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 ይሄዱና ራሳቸውን ለዛ ማንነት የተገዙ ይሆናሉ እንዴት አድርገን ነው ቤተ ክርስቲያን እንዴት አድርጋ ነው እነዚህ ልታስቆም የምትችለው በጣም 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 መስራት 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 አለብን እንዴት መጣ እንዴት ነው የምንሻገረው ሶስተኛውስ ያልሰራንባቸው ልንሰራባቸው የሚገባ ነገር ምንድን ነው እየተፋፈርን በዝምታ ውስጥ አሁን ቤተክርስቲያን ውስጥ ዘልቆ እስኪገባ ነው እየጠበቅን ያለ ነው ምንስ ነው የምንጠብቀው? እንዴት ነው ማውጣት ያለብን ይሄንን በምን አይነት ስነ ምግባርና በምን አይነት የጸሎት ህይወት ነው ልንታገለው የሚገባው የበቁ አባቶችን ይህንን ጸሎት ይህንን አጋንንት ዲያብሎስ ልናሸንፍበት የምንችለውን መንፈሳዊ ሀይል እንዲያስታጥቁ ማሰማራት የጸሎት ሀይል ማለማመድ በቀን ሰባት ጊዜ እንዲጸልዩ ማድረግ ቤታችን ውስጥ ጸበል እንዲረጭ ማድረግ ካህናት አባቶቻችን ጋር ያለው ግንኙነታችን እንዲጨምር ማድረግ ወጣቶቻችንን ህፃናቶቻችንን ከቤተ ክርስቲያን ጋር ያላቸው ግንኙነት በመሳለ ና በመመለስ ብቻ ሳይሆን የክርስቶስ አካል ሊሆኑበት የሚችሉበትን ኃይል በማስታጠቅ ይህንን ጉዳይ ልንከላከለው እንችላለን ምክንያቱም እንደ ሰደድ እየበላን ነው ያለው አሁን የሌሎች እምነቶችን በኛ ላይ የመጡ የሌሎች እምነቶችን ለመከላከል እኮ የገሌ መልስ የገሌ መልስ እያለን ራሳችንን በቴዎሎጂ ደረጃ ጭምር እናዘጋጃለን አይደል ይሄም እኮ ለዲያብሎስ የሚሰጥ መንፈሳዊ መልስ ሊኖረን ይገባል ዲያብሎስን ሊቀጣ የሚችል ሰውን ደግሞ የመንፈሳዊ ኃይል ሊያስታጥቅ የሚችልበትን ፕሮጀክት ነድፈን ይህን ነገር ልንከላከል ይገባናል ላለው መልካም ትልቅ ሰፊ እን ያደረጉልን ከልብ እናመሰግናለን ሌላው እንዲሁም ማናቸውም ሰው ከሴት ጋር ቤተኛ ሁለቱ ጸያፍ ነገር አድርገዋል ፈጽመው ይገደሉ ይላል በዚህ መልኩ ግን አስረግጦ የሚናገረው ነገር ማንኛውም ሰው በዚህ ሁኔታ ከተገኘ ፈጽሞ ይገደል ነው እና የሚለው ይህን ሀሳብ እንዴት ነው ልንተረጉመው የምንችለው ጥሩ ነው በሁለት ነገር ነው ተግባራዊ የሚሆነው ያው ህጉ የኦሪት ህግ ነው በኦሪት ህግ ደግሞ የሰረቀ እጁ ይቆረጣል አይን ያጠፋ አይኑ ይጠፋል የገደለ ደም ያፈሰሰ ደሙ ይፈሳል ስለዚህ ይሄ ደም ከማፍሰስ አይተናነስም ተዛማችም ስለሆነ የዲያብሎስን መንግስት የሚያቆም የእግዚአብሔር መንግስት የሚያጠፋ ስርዓት ስለሆነ ልጅ ስልተር ህግ ሙሴ ይሄንን ነገር ደንግጓል የእግዚአብሔርን መንግስት ወይም ከተማ እግዚአብሔር የሚመለክባትን ቅድስቲቱን ከተማ ለማውረስ ግዴታ ለእግዚአብሔር ዝግጁ የሆነ የተቀደሰ ትውልድ ስለሚያስፈልግ በተቀደሰው ትውልድ መካከል የረከሰ ስራ እንዳይኖር ሙሴ ይህን እንደንግጎልናል ይሄ ነገር አሁን ተፈጻሚነት የሚሆንበት ሁኔታ አለ ወይ አለ በሁለት ነገር ነው የሚሆነው ለምሳሌ በቅርቡ ኡጋንዳ የወሰኑትን ውሳኔ አንዳንድ አራት ሀገሮች ይህንን ውሳኔ ወስነዋል ወደ አረብ ሀገራትን ብንሄድ ከቅዱስ ቁራናቸው ጋር ከእምነት አስተሳሰባቸው ጋር ስለማይሄድ በዚህ አይነት ሁኔታ የሚገኝ ሰው ፈጽሞ ይገደል በህገ መንግስታቸው ላይ ወይም በመመሪያቸው ላይ በፍርድ አፈጻጸማቸው ላይ ውሳኔ ሰጥተዋል እንደ መንግስት ተቋም ትውልዱ ከመውደቁ በፊት ትውልዱ ለማይረባህሊና ተላልፎ ከመሰጠቱ በፊት የትውልዱ ፕሮዳክቲቪቲ እንዳይቀንስና ትውልድ አለባ ሀገር እንዳይኖረም ሊሰራ የሚገባው ስራ ይኖራል በህገ መንግስት ደረጃ ቢቀመጥና ይሄን ሰው ዝም ብሎ አግኝቼ ይሃለው እያሉ በድንጋይ እንደ ብሎ ኪዳን እንደ ኦሪቱ መግደል ሳይሆን በምስክር የተረጋገጠ በመረጃ የተገኘ ነገር ቢኖር ይህንን ስራ የሰሩ ሰዎች ጸያፍ ናቸውና እንዲህ አይነት እርምጃ እንዲወሰድባቸው በህግ ደረጃ ቢደነገቅ ሁላችንም እንፈልጋለን ተፈጻሚነቱም ሊኖረው የሚችለው በህግ ጉዳይ ነው ግን አንድ ሰው ተነስቶ ይሄን አግኝቻለሁና እንዲ ሊል አይችልም እንደ መንፈሳዊ ሰው እንደ ሀዲስ ኪዳን መምህር እንደ ሀዲስ ኪዳን ቤተክርስቲያን ግን መገደል የሚለውን ነገር በምን እንተረጉመዋለን ቢባል የጸብ የክርክር የቅናትና የክፉ ነገር ሁሉ መንስኤ ዲያብሎስ ነው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ሲነግረው በምዕራፍ አንድ ቁጥር ዘጠኝ ላይ ውሸትን የሚናገሩ ሰዎችን የሚገድሉ የሚያመነዝሩ ደግሞም ከወንድ ጋር የሚተኙ እነዚህ እግዚአብሔርን ያረከሱ ናቸው እግዚአብሔርን ያረከሱ ናቸው እንዴት ከርኩሰታቸው መውጣት የሚችሉበትን መንገድ ደግሞ ሲያሳየው እናያለን ታናሽነቱን ባለመናቅ የእግዚአብሔር መንፈስ ቅዱስን ኃይል ለነሱ በመስጠት በማስተማር ማቹርድ በማድረግ ተመልሰው ወደ ራሳቸው ማንነት የሚመለሱበትን ኃይል እንዲላበሱ ማድረግ ይቻላል እንዴት በትምህርት ራሳቸውን እንዲያጋልጡ በማድረግ ቅድም እንደተነጋገር ነው ወደ ጸበል ቦታ በመውሰድ ትሪትመንት ሊያገኙ ሜዲካል ትሪትመንት ሊሆን ይችላል ስፕሪቹዋል ትሪትመንት ሊሆን ይችላል ይሄን ሊያገኙበት የሚችሉበትን መንገድ በማግኘት ተስፋፊነቱን ማሳነስ ማሳጠር እንችላለን እነሱን ማውገዛችን ትክክል ነው ነገር ግን እነሱን ወደዚህ ለመመለስ ምን ያህል እርምጃ ተራምደናል የገቡት ተሳስተው ነው የገቡት በምክረ ዲያብሎስ ነው በምክረ መንፈስ ቅዱስ ደግሞ ወደ ኖርማል ሀሳባቸው ሊመለሱበት የሚችሉበትን ሀይል ማስታጠቅ የለብንም ወይ ውስጣቸው የተንሰራፋውን ዲያብሎስን በመግደል መንፈስ ቅዱስን በልባቸው ውስጥ ያው ማድረግ የምንችልበትን ስራ ልንሰራ ይገባናል ይሄ መግደል በሚለውን የአዲስ ኪዳኗ ቤተክርስቲያን መቼም አትደግፍም ና ምክንያቱም የአዲስ ኪዳን ቤተክርስቲያን በክርስቶስ ሞት ላይ የተመሰረተች የዘላለምን ህይወትና ርስት ለሰው ልጆች ለመስጠት የተዘጋጀች ምድራዊ አካል ናት ወደ ሰማያዊ አካልነት የምትለውጥ ናት ያ ሰማያዊ አካል ደግሞ የሚገኘው በቅድስና ህይወት እንጂ ሰዎችን በመግደል ና በማጥፋት አይደለም አንድ ታሪክ ባነሳ ደስ ይለኛል ሃናንና ሰጲራ የሚባሉ በዚህ በሐዋር ስራ ምራፍ አምስት ላይ ሀናንና ሰጲራ የሚባሉ ሁለት ባልና ሚስቶች መንፈስ ቅዱስን ሲዋሹ እናያለን በቅዱሳ ንብረት ውስጥ በት በትነው ልጆች ቤተሰቡ ምንድን ነው ንብረታቸውን ለእግዚአብሔር ህብረት ለተቀደሰው ለሐዋርያት ለደቀ መዛሙርቱ ለመስጠት ከተስማሙ በኋላ የደቀ መዛሙርቱ ህብረት ቢፈርስስ ነገ ነገር ቢበተንስ ወዴት እንሄዳለን ጎዳላን አይልንወድቅ አደለምን በማለት የየራሳቸውን ድርሻ እንደወሰዱ መንፈስ ቅዱስን እንደዋሹ ሐዋርያው ቅዱስ ጴጥሮስ ደግሞ በስልጣኑ መንፈስ ቅዱስን በመዋሸታቸው ምክንያት ሞት በደጃፋቸው ላይ እንደቆመ እንደነገራቸው እንዲሁ ተመክረው ተገስጸው በመንፈሳዊ አስተሳሰብ መመለስ ካልቻሉ ግን አባቶቻችን በተሰጣቸው ኃይልና ስልጣን በማውገዝ ነፍሳቸውንም ስጋቸውንም ሊያጡበት የሚችሉበትን መንፈሳዊ አሰራር ይህም መስራት ይችላሉ ምክንያቱም ከቅዱሳን ደቀ መዛሙርቱ ጋር የነበረ ክርስቶስ ቅዱሱ መንፈስ አሁንም ካሉት ሊቃነ ጳጳሳት ቀሳ ውስጥ ዲያቆናት በየደረጃው አገልጋዮች ጋር አለ ፈጽመው ምድሪቱን ላለመበከል በቃ እነሱ እንዲጠፉ ከተጸለየ ይጠፋሉ እነዚህ ሰዎች የሚቀሩበት ምንም ነገር የለም ምክንያቱም ጴጥሮስ ውሸተኞች በዛ በመንፈስ ቅዱስ ህብረት ውስጥ እንዳይኖሩ ሀናና ሰጴራን ገሰጻቸው መሬት ተከፍተው አጠቻቸው እነዚህ ሰዎች ሞቱ መጥረቢያ አንስተን ጥይት ተኩሰን እነዚህን ሰዎች መግደል ሳይሆን በመንፈሳዊ አሰራር በጸሎት ቅድስና በሞላበት ህይወት ወደ እግዚአብሔር በመጮህ እግዚአብሔር ራሱ በመቅሰፍት እነዚህን ሰዎች ሊያጠፋበት የሚችልበትን መንገድ ለህዝቡ እንዲሰጥ በመጸለይ እነዚህን ከምድሪቱ ላይ ማጽዳት ይቻላል መልካም ዲያቆን ኢሳያስ ሀይለ ኢየሱስ ከልብ እናመሰግናለን እየሰጡን ላሉት ማብራሪያ ማለት ነው እና ጥያቄዎቻችንን እያገባደድን ነው ከዛ በፊት ግን አሁን እያነሳ ናቸው ያሉት ሀሳቦች ያው በመጽሐፍ ቅዱስም አንጻር ሲታይ ይህ በህግም ለእነዚህ አይነት ነገሮች ሁሉ ማን ነው ተጠያቂው መልካም ሺ ተጠያቂ የሚሆነው ማን ነው በየደረጃው ተጠያቂ ይሆናል እግዚአብሔር በንግስና የሾማቸው የቀባቸው ሀገሪቱን እንዲያስተዳድሩ የሾማቸው መሳፍንት መኳንንት ነገስታቱ ተጠያቂዎች ይሆናሉ በምክንያቱም ሀገሩን ሊያስተዳድሩበት የሚችሉበትን መንፈሳዊ ሀይል የሰጣቸው እግዚአብሔር ነው ራሳቸውን ለእግዚአብሔር በማስገዛት ህዝቡ በሰላምና በፍቅር እንዲገዛላቸው ከማድረግ በላይ ህዝቡን በመልካም መንገድ ሊመሩበት የሚችሉበትን ፖሊሲ መቅረጽ የነሱ ሀላፊነት ነው እግዚአብሔርንም ደስ ለማሰኘት አደራ የተሰጣቸውንም ምድር ለመጠበቅም ጭምር ምድርን ከቆሻሻ በማጽዳት ንጽቷን ምድር ለእግዚአብሔር እግዚአብሔርን ደስ የምታሰኝ የሁሉንም ሃይማኖት አክብራ የምትኖር ሀገር እንዲኖረን መሳፍንቱ መኳንንቱ ነገስታቱ ሹማምንቱ ትልቅ ድርሻ አላቸው የሃይማኖት አባቶች ትልቅ ድርሻ አላቸው የሃይማኖት አባቶች ደግሞ ከምንም በላይ ነገስታቱ ድርሜ እንዲሰጣቸው ህሊና እንዲሰጣቸው የሚጸልዩት እኮ ካህናቱ ናቸው ምንድን ነው እቀብ ህዝባ ወሃይማኖታ ወሰራዊታ ወለመኳንምታ ወለህዝባ ለሀገሪትን ኢትዮጵያ እያሉ የሚጸልዩት የሃይማኖት አባቶች ናቸው አሁን በእኛ ቤተክርስቲያን በሌላውም ደግሞ የቤተክርስቲያን ወይም ቸርች ሊደርስ ወይም ደግሞ የሙስሊም አባቶች ደግሞ ሙስሊሙን ማህበረሰብ ወይም የሌሎቹን እምነት ተከታዮች ሰብስበው ይዘው ወደፊት እንዲያሻግሩ አምላካቸው የሰጣቸው አደራ አለ ይህን አደራ መወጣት ይጠበቃል ወደ ቤተክርስቲያን ስንመጣ ዲያብሎስ የሸመቀው አንድ ነገር አለ እኔ አንድ የመጽሐፍ ቅዱስ ክፍል አስታውሳለሁ ምን ይላል መሰለሽ የሚውጠውን ፈልጎ እንደሚያገሳ አንበሳ ዲያብሎስ ዙሪያችሁን ይከባልና አንበሳ በዙሪያሽ ነው የሚከበው ፊት ለፊትሽ ይሻ ተደብቆ ሳር ውስጥ ቄጠማ ውስጥ ጢሻ ውስጥ ተደብቆ ሊበላሽ ይፈልጋል መንገድ ሊያስትሽ ነው የሚፈልገው ስለዚህ መንገድ ሊያስት ሲፈልግ አሁን አባቶች መካከል አባቶችን የመጀመሪያ ደረጃ እንዳንቀበለው እንዳንቀበላቸው በህሊናችን ውስጥ እንደማያስፈልጉን አድርጎ ለመሳል ምን ያት ይጠቀማል የአባቶችን ስጋዊ ሀሳብ ያጎላብንና በየማህበራዊ ሚዲያ የምንሰማው የአባቶቻችንን ስጋዊ ሀሳብ ነው በዘር በቋንቋ በነገድ በጎጥ በወንዝ መከፋፈል ስልጣንን መፈለግ ለተጠሩበት ነገር ታማኝ አለመሆን በብዙ ነገሮች እንትን ይሉና እንዴ ከእኔ ካልተሻለ እንዴት ሰውና እግዚአብሔርን ሊያገናኝ የሚችልበትን መንፈሳዊ ሀይል ሊታጠቅ ይችላል ስለዚህ ይሄ ነገር ፎልስ ነው ምንም አይጠቅመንም ወደሚለው ይሄዳል ከዛ በኋላ ወደዛ አስተሳሰብ ሲሄድ ደግሞ አባቶች ተው ሲሉ ተው አይሉም አሁን የትኛው አባት ነው ተነስቶ ተው ሲል ተው የሚባለው እንዲያውም በጣም ማዝነውን አንድ ነገር ልንገርሽ የተባረኩ አርቲስቶቻችን ምናምን ቤተክርስቲያን ማሰሪያ ሲለምኑ ህዝቡ ይሰጣቸዋል አባቶቻችን ወጥተው ሲለምኑ ማንም ሰው አይሰማቸውም ከምን የተነሳ ይመስልሻል አሁን አባቶችን ከመስማት ህዝቡ ፈቀቅ ብሏል ህዝቡ አባቶችን ወደ መስማት ሊመለስበትን የሚችለውን መንፈሳዊ ኃይል ማስታጠቅ ይጠበቅብናል ነገ ከባድ ነው የሚሆንብን ተመለስ ብንለው ረግጦ ነው የሚሄደው ብናስተምረው የማንኖርበትን ህይወት ስላስተማር ነው እንደ አክተር ነው የሚቆጥረን እንደ አርቲስት ነው የሚያየን ስለዚህ ጉልበት የሚሆነንን መንፈስ ቅዱስን ይዘን ትውልዱን ማሻገር የምንችልበትን መንፈሳዊ እውቀት ማስጨበጥ እንድንችል ራሳችን መጀመሪያ መንፈሳዊ ቤቶች ሆነን መሰራት መቻል አለብን ይሄ ነው ትልቁ ነገር አሁን እየተፈጠሩ ያሉ ነገሮች ለዚህ በር እየከፈቱ ነው እየሰማን ያለናቸው ሚዲያዎች ላይ አባቶችን መዝለፍ መዘላለፍ መሰዳደብ መወጋገዝ መለያየት እነዚህ ነገሮች ሁሉ ለዲያብሎስ በር እየከፈቱ ነው ያሉት እነዚህ ነገሮች በመጀመሪያ ደረጃ በመዝጋት ምእመኑን ራሳችንን በመስጠት ራሱን ሰጥቶ ክርስቶስ እረኛ ሆኖናል አደለ እኛ ክርስቶስ የሾማቸው እረኞች ደግሞ ራሳቸውን ለእግዚአብሔር ሰጥተው ምእመኑን በጀርባቸው ተሸክመው ደረታቸውን ለጦር ሰጥተው ህዝቡን ሊመሩበት ሊያስተዳደሩበት የሚችሉበትን መንፈሳዊ ይዘት መያስ ሲጀምሩ ህዝቡ ይከተላቸዋል ህዝቡ ሲከተላቸው ደግሞ ህዝቡ በቅዱስና ይመራል ቅዱስ ጳውሎስ እነ ጢሞቴዎስን እኔ ቅዱስ ነኝና ቅዱሳ ነው ነው መጀመሪያ እሱ ጠሪው ቅዱስ እንደሆነ ጴጥሮስ ጳውሎስ ራሱን ቅዱስ አድርጓል እንደገና ደግሞ እሱን የሚከተሉት ደቀ መዛሙርት ደግሞ በባህሪው ቅዱስ በሆነው ክርስቶስ በክርስቶስ ቅድስና ላይ ተመስርተው የቅዱሳንን ቅድስና እንዲወርሱ የእርሱን የጳውሎስን ቅድስና እንዲወርሱ ሲያስተምር እናያለን ስለዚህ ለሚገባው ጋል መጀመሪያ ቅዱስ ሊሆኑ ይገባል ቅድስናውን ደግሞ ለትውልድ ሊያስተላልፉበት የሚችሉበትን መንፈሳዊ ሀይል ሊታጠቁ ይገባል ቅድስናውን ሊዋጋ የሚችለውን የርኩሳን መናፍስት አሰራር ደግሞ የሚያፈርሱበትን መንፈሳዊ ሀይል ሊጨብጡ ይገባል ሶስተኛው ወላጅ ነው ወላጅ መሰረት ነው አንድ ሰው ቤቱን በሚገባ ካስተዳደረ የእግዚአብሔር ቤትን ያስተዳድራል የእግዚአብሔር ቤትን ካስተዳደረ መንግስት አገርን ማስተዳደር ይችላል መንግስት የሚወጣው ከቤተሰብ ነው ጳጳስ የሚወጣው ከቤተሰብ ነው ፓትርያርክ የሚወጣው ከቤተሰብ ነው ወታደር የሚወጣው ከቤተሰብ ነው የተለያየ ሙያ ዘርፍ ላይ የከበረ ማንነት ያለው የሚወጣው ከትንሹ ቤተሰብ ነው ሰው ቤተሰቡን ከጠበቀ ሰው ቤተሰቡን ሊያድንበት የሚችለው መንፈሳዊ ሀይል ከያዘ እዮብን እንየው ልጆች ይበድሉ ይሆን እያለ ለትለት ስለ ልጆቹ መስዋዕት ያቀርብ ነበር እኛ ቤተሰባችን ለቤት ስለ ልጆቻችን መስዋዕት እናቀርብላቸዋለን ለልጆቻችን እንጸልይላቸዋለን ልጆቻችንን በሚገባ በመንፈሳዊ ጥበብ እንዲያድጉ እናደርጋቸዋለን ይህንን ማድረግ የሚችል አባትና እና ይሄንን ማምለጥ የሚችልበትን መንፈሳዊ ህል ለእርሱ ለልጆቹ ያስታጥቃል ቤተሰቡ ውስጥ በግልጽ መወያየት ምንድን ነው ይሄ ነገር ይሄ ነገር እውቀት እንዲሆናቸው ሳይሆን ከሱ እንዲሸሹና የኃጢአት የኃጢአት መሰረት ስለሆነ ከእግዚአብሔር ክብር እንደሚለይ በማስረገጥ በመንፈሳዊ ጥበብ ልጆች እንዲያድጉ በማድረግ ይህንን መከላከል የምንችልበትን መልካም ሌላው አሁን ከተናገሩት ሀሳቦች መካከል አንደኛው የሆነው የቤተክርስቲያን አባቶች እነዚህ አይነት የሚመጡ ነገሮችን ለመከላከል በዋነኝነት የመፍትሄ ሀሳቦች ናቸው መፍትሄ ሊያቀርቡ የሚችሉ ዋነኛ አካሎች ናቸው ካለን አሁን ላይ ቤተክርስቲያን ላይ እየተከሰተ ያለው ነገር እርስ በርስ አለመግባባት አንዳንድ ወጣ ገባዎች መከሰት ለብዙ ችግሮች መምጣት ወይም ደግሞ ቤተክርስቲያን ላይ ለሚከሰቱ ነገሮች እንደ መንስኤ ሊቆጠሩ ይችላሉ ወይ እንደ የሚቆጠሩ ሀሳቦች ይኖሩታል ወይ ብለ ማንሳት እንችላለን አው ሀሳቡ ላይ ራእይ ከያባገ ነው አይደል ወጎቼን ጠብቅ ጠቦቶቼን አሰማራ እንደገና ዚ ማቴዎስ ወንጌል ምራፍ 13 ላይ መላእክቱም ገበሬውን ምንድን ነው የሚሉት መልካም ጌታ ሆይ መልካም ዘርዘርተ ነበረ እንክርዳዱን ታዲያ ማን ዘራው እና እንክርዳድ በቀለ ያልዘራው እንዴት በቀለ አሉት እረኞች ተኝተው ሳሉ እንክርዳዱን ጠላት ዘራው እረኞች ተኝተው ሳሉ አለ ቅዱሳን ደቀ መዛሙርቱ አረፍተ ስጋ ሲገታቸው ወደ ሰማያዊ አባታቸው ወደ ታረዶ ወደ ክርስቶስ ኢየሱስ ሲሄዱ የረፍት ጊዜያቸው ሲመጣ እንክርዳዱ በሐዋርያት መካከል በሐዋርያትና በሌሎቹ ቅዱሳን አበው መካከል በነበረው ጊዜ ውስጥ እንክርዳድ ተዘራ እንደገና ደግሞ ከዛ በአባቶች ቅብብሎች መካከል በነበሩ ክፍተቶች ዲያብሎስ እንክርዳዱን እየዘራ በንጽሄቷ ማሳ በቤተ ክርስቲያን ላይ ያልተተከለ ያልተዘራ ተክል እየበቀለ አለ። በንጽሄቷ ሀገር በሃይማኖት ሀገር በተባለችው በኢትዮጵያ ላይ ያልተዘራ ነገር ምግቧን እግዚአብሔር በሚሰጣት የዘንዶውን ራስ የሚያስጨንቃትን ራሱን በባህር ውስጥ በሚቀጠቅጥላት ሀገር ላይ ያልተዘራ ፍሬ እንክርዳድ እየበቀለ ነው ይሄ ደግሞ ከምንድን ነው ስንል እረኞች ተኝተው ሳሉ እረኞች የሚተኙበት መንገድ አረፍተ ስጋ ነው አንድ ሁለተኛው ደግሞ ለስጋዊ ሀሳብ መድከም ነው በመንፈሳዊ ሀሳብ መዛል ነው የዲያብሎስን ሽንገላ መቃወም የማንችልበትን የምንችልበትን መንፈሳዊ ኃይል አለመታጠቅ ነው ያለ መንቃት በሃይማኖት ያለ መቆም ያለ መትጋት እነዚህ ነገሮች ምን ያመጡብናል እንክርዳዱን ዲያብሎስ እንዲዘራው ፊት ሰትነዋል አሁን እንክርዳዱን አላየ ነው አንድ አባት ወጥቶ ስለዚህ ነገር በግልጽ አያወራ ያጠመደውን የዲያብሎስን ወጥመድ ሊሰብርበት የሚችልበትን መንፈሳዊ ኃይል በእውቀትም በትምህርትም በመንፈሳዊ ጥበብም ለትውልዱ አይሰጠው አሁን የተመሰረትንበት ነገር አለ አንዱ አንዱን በማውገዝ አንዱ አንዱን እንትን በማለት አንዱ አንዱን እንትን በማለት ጭራሽ ደግሞ አንዲቷን የክርስቶስ አካል በጎሳ በዘር በነገድ እየከፋፈልን ደግሞ የገለያባት አባት ይሄ ዛሬ አለ አይደለም የነበረ ነው በአባቶቻችንም ዘመን የነበረ ነው ግን አባቶቻችን እንዴት አድርገው ያንን ከባድ ዘመን አለፉት እግዚአብሔርን ይዘው እግዚአብሔርን ከያዝን የማይታለፈው ነገር የለም እግዚአብሔርን በመያዝ ይህን ነገር ልናልፈው ይገባል በመተኛታችን ምክንያት ዲያብሎስን ክርዳዱን ዘርቶብናል ዲያብሎስ የዘራውን እንክርዳድ ደግሞ በመንፈሳዊ ጥበብ መንቀል የምንችልበት ኃይልም አሁን እጃችን ላይ አለ ማለት ነው መልካም ዲያቆን ኢሳያስ ከልብ እናመሰግናለን በመጨረሻም እንግዲህ በሃይማኖት ተቋማት እንዲሁም መንግስት ምን ማድረግ አለበት ሁሉም በየድርሻው ምን ማድረግ አለበት የሚለውን ሀሳብ በመጨረሻ እንመልከት መልካም አመሰግናለሁ እንግዲህ ምንድን ነው መጀመሪያው እንግዲህ ሀገሪቱን የሚመራ መንግስት አለ ያ መንግስት አካል እንዴት አድርጎ ይህንን ጸያፍ ከእንሰሳት በታች መሆን እንሰሳት እንኳን ወንዱ እንሰሳ ወንድ ላይ አያወጥ ማለት ፆታውን ይለያል ከእንሰሳት ሰብሰን ዘክቡር እቱ የአይመረ ከሆነ ከመእንሰሳ ተብሎ ከእንስሳትን በታች ነው እንደ እንስሳን የተባል ነው አሁን ግን ከእንስሳትን በታች ነው የወረድንበት ያ እንዲጠፋ ፕሮጀክቶችን መዘርጋት መቻል አለበት ትውልዱን ማንቃት መቻል አለበት በትምህርት ቤት መስራት አለበት ውስጡ ያሉ ይህንን ፕሮጀክት የሚደግፉ ባለስልጣናትንም ጨምሮ ማስወገድ መቻል አለበት ህዝቡን የጸዳ አይምሮ እንዲኖረው ና መልካም አስተሳሰብ ያለው ትውልድ እንዲመጣ የራሱን ፕሮጀክት ነድፎ ሊሰራበት ይገባል ከትምህርት ቤቶች ጀምሮ እኔ ግን አደራ ምለው ቤተክርስቲያን ላይ ነው ምክንያቱም እኔ አንዱ የቤተክርስቲያን አካል ነኝ በማስገደድም ጭምር ልንናገረው የምንችለው ነገር የሃይማኖት አባቶች ቤት ድረስ ሊሰሩበት ይገባል እንደ ደሰደድ እሳት እየበላን ነው እያጠፋን ነው ነገ እንዳይናችን ብለን የምናያትን መቅደስ ወደ ሰማያዊ ርስት የምታሸጋግረንን ቅድስቲቱን ሃይማኖት ልናጣበት እንችላለን የተዳፈነ እሳት ሆኖብናል ውስጥ ውስጣችንን ይህን ውስጣችንን የበላው እሳት በመንፈስ ቅዱስ እሳት ልናጠፋበትን የምንችለውን መንፈሳዊ ሀይል እንያዝ እንመካከር ከስሜት በላይ መንፈሳዊነታችን ገዝቶ ገዝፎ ሊወጣበት የሚችለውን አሰራር እንስራ በዚህ ሱባኤ ደግሞ እንጾም እንጸልይ እንስገድ ወደ እግዚአብሔር እንጮህ ወጣቶች ደግሞ በተለይ ማህበራዊ ሚዲያ ላይ ሳናመሰግናቸው አናልፍም ብዙ ነገር የሚናገሩ ልጆች ጥሩ ነው ከዚህ ጀርባ ግን ስሩ የቤተ ክርስቲያን አደራ ስላለብን ነው ወርደን መንደር ውስጥ እንስራ በሚዲያ ላይ እንዳወራችሁት መንደር ውስጥ ስሩ እነዚህ ሰዎች የሚወጡት ከመንደራችን ነው እነዚህ ሰዎች የሚወጡት ከቤታችን ነው እነዚህ ሰዎች የሚወጡት ከእኛ ውስጥ ነው ምንጩን ማድረቅ መዝጋት ከቻለን የአውሮፓውያን ተጽዕኖ የሌሎቹ ተጽዕኖ ምንም ሊያደርገን አይችልም ቤታችንን በቀናና በአግባብ መያዝ የምንችልበትን መንፈሳዊ ኃይል ከታጠቅን በቃ ዲያብሎስ ሊያሸንፈን አይችልም ዲያብሎስ እንድል ክርስቶስ ከኛ ጋር ስለሆነ ማለት ነው እና ሌሎች ደግሞ በተለይ በተለይ አሁን መምህራን መምህራን አለማዊ መምህራን ልትሰሩበት ይገባል የትውልድ አደራ እናንተ ላይ ነው ያለው ትውልዱን በዚህ ጉዳይ ማንቃት አለባችሁ ትውልዱ እንዳይጠፋባችሁ መያዝ አለባችሁ አንድ ወላጅ ልጁን ሊያገኝበት የሚችለው ረጅሙ ሰፊ ሰዓት ሁለት ሰዓት ነው እናንተ ጋር ነው አብዛኛውን የሚያሳልፈው ትምህርት ቤት ነው ከጓደኞቹ ጋር ነው ከአብሮክ በሚያሳልፏቸው ጓደኞች በሚማራቸው ትምህርቶች ልጅ ሊለውጥ ወደ መልካምም ሊመጣ ወደ መጥፎም ሊሄድ ይመጣል ትልቁ አደራ እናንተ ላይ ነው እናያለው በፕሮጀክት ደረጃ ነድፋችሁ ይህም ባይሆን በግለሰብ ደረጃ የራሳችሁን ጥረት በማድረግ በእግዚአብሔር ፊት ክብር ልታገኙበት የምትችሉበትን ነገር ያዙ ላለው በመጨረሻም እባካችሁ የሃይማኖት አባቶች እባካችሁ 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 እየበላን ያለውን ይህንን ሰደድ ሰዓት መንፈሳዊ ሀይል እንያዝ በእርስ በርስ በመነካከስ የሚመጣ መጠፋፋት እንጂ መዳን የለም ስለዚህ መዳን የምንችለው ድህነታችንን ባገኘንበት በጥሱ ግንበኞች የናቁት የማዕዘን ራስ በሆነው ድንጋይ በክርስቶስ ኢየሱስ ላይ ቆመን ራሳችንን አጽንተን አበርትተን ከኔ ችሎታ የሌላው ችሎታ ከኔ ቅድስና የሌላው ቅድስና ከኔ እውቀት የሌላው እውቀት ይሻላል በማለት ለቤተ ክርስቲያን የተሰጠንበትን መንፈሳዊ አገልግሎት በብርታት እንድንወጣ አደራ አላለው በማንኛውም ሃይማኖት ውስጥ ያለን ሰዎች በጋራ በመስራት ይህን ሀገራችን ላይ መጣውን ክፉ ነገር እንድንቋቋምበትን ሀይል ፈጣሪ ለሁላችን ይስጠን ሀገራችን ኢትዮጵያ በአዲሱ ዘመን ከእንደዚህ አይነት አስተሳሰብ ጸድታ የተሻለች ሀገር ለሌሎች ሀገሮች አራያ የምትሆን ሀገር ያደርግልን ዲያቆን ኢሳያስ ሀይለ ኢየሱስ በማህደረ ስብሀት ቅድስት ልደታ ማርያም ሰባኪ ወንጌል አገልጋይ የሆኑት በስቱዲዮችን ተገኝተው በዚሁ ቤተ ክርስቲያንም በሀገርም ላይ መጣብን ስላል ነው መከራ ከፍተኛ ችግር ወረርሽኝ በምንለው ደረጃ የሚያሳስበን ችግር ላይ ሰፊ መጽሐፍ ቅዱሳዊ እይታዎችን ይዘው ማብራሪያ ስላደረጉልን በስቱዲችንም ስለተገኙ እና ለጥያቄዎቻችን መልስ ስለሰጡልን ከልብ እናመሰግናለን በተመልካቾቻችን እንዲሁም ደግሞ በእማማ ሚዲያ ስም ማለት ነው ከልብ እናመሰግናለን እንግዲህ ተመልካቾቻችን በዚሁ የግብረ ሰዶማውያን ስራ ላይ ሰፊ ማብራሪያ የሚያደርጉልን መምህር ጋብዘን ውይይት አድርገናል ተከታትላችሁን እናንተም ተገቢውን የሚባል ጥንቃቄ ና የበኩላችሁን አስተዋጽኦ እንደምታደርጉ ተስፋ እናደርጋለን እግዚአብሔር ለሁላችንም ማስተዋሉን እንዲሰጠን ከልብ እንመኛለን የነበረን ጊዜ ይህንን ይመስል ነበር መራ ግብራችን በዚያ አጠናቀናል ስለተከታተላችሁን እግዚአብሔር ያክብርልን በሌላ ፕሮግራም እስክንገናኝ ድረስ መልካም ቆ